ሰላም ሰላም ተመልካቾቼ እንዴት ናችሁ? ታቹ ቤቲ ነኝ። እኔ በጣም ደህና ነኝ እና እናንተም ደህና እንደምትሆኑ ተስፋ አደርጋለሁ። ዛሬ ደግሞ ብራውን ራይስ አሰራር አሳያችኋለሁ ለራሴ ሰርች የምመገበው። እንግዲህ እንደምታዩት 2 ካፕስ ብራውን ራይስ አለኝ። ከፊት የምታዩት እንግዲህ የምጠቀመው ይህንን ራይስ ነው። ላይት ብራውን ራይስ ይላል። 20 ሚኒትስ ነው የሚፈጀው ይላል። ያው እንግዲህ እንደኛ ነው እንደምንወደው፣ ወይ ሶፍት ከፈለግን ወይም ደግሞ ጠበቅ ያለ ፈርፈር ያለ እንደዛ የምንወድ ስላለን እንግዲህ እንደዛ ነው። ሲናመን ያስፈልገናል። 1 ቲስፑን ሲናመን እጠቀማለሁ ማለት ነው። ያው ሲናመን ጥሩ ጥቅም አለው። ከእንደገና ደግሞ ጣዕም ይሰጥልናል። ንፍሮ ንፍሮ አይለንም ማለት ነው። ይሄ እንትኑን ማለት ነው ብራውን ራይሱ ጣሙን ይቀይርልናል። ሌላ ደግሞ ስዊት ቢንስ ያስፈልገናል። ይሄ ደግሞ ሊማ ቢንስ ነው። ሁለቱንም እንግዲህ 1 ካፕ ነው የተጠቀምኩትኝ። እናንተ ደግሞ የፈለጋችሁትን ያህል መጠቀም ይቻላል። ግን እንደ እኔ ከሰራችሁ እኔ የምላችሁን የነገርኳችሁን ካደረጋችሁ አንድ አይነት ሪዛልት እናገኛለን ማለት ነው። 1 ካፕ ስፒነች ተጠቅም ያለው 2 ሚኒ ስዊት ፔፐር እና 3 ካሮቶች ተጠቅም ያለው ሚዲየም ማለት ነው። ራይሱ ያው 2 ኩባያ ነው ያልኳችሁ። ይህንን አድርገን ወደ ስራችን እንሄዳለን ማለት ነው። ራይስ አሰራር እንግዲህ ብዙዎቻችን እናውቃለን። ይሄ ብራውን ራይስ ግን ጣሙ ቀየር እንዲል የተለያየ ፍሌቨር ብናደርግበት እንወደዋለን በሚል ነው። እኔ ብራውን ራይስ በጣም ነው የምወደው። ያው የምታውቁኝ ጓደኞቼ ታውቃላችሁ ራይስ ብራውን ራይስ እንዴት እንደምወድ እንደምመገብ። እንግዲህ እነዚህን ነገሮች እያደረግን የጨማመርን ሌላም ፍሌቨር እናንተ የምታውቁት ካለ የምትወዱት ካለ እነሱን በመጨማመር ብራውን ራይስ መመገብ ይቻላል ማለት ነው። እንግዲህ ያው መጀመሪያ ሽንኩርቴን የከተፍኩት እንደምታዩት፣ እሱ ለሁሉም ምግባችን አንደኛ የምናደርገው ነው። እሱን ሌሎቹን የማደርጋቸውን ነገሮችም ያው እንደምታዩ እንግዲህ ሬዲ እያደረግኩ ነው። ካሮታችንንም መፈቅፈቅም ከፈለግን ደግሞ መክተፍም እንችላለን። ያው ስንፈቀፍቀው ስራ ይቀልልናል፣ ቶሎ ይበስላል ማለት ነው። ስራ ለማቅለል ነው፣ ቶሎ እንዲበስልልን ማለት ነው። እንግዲህ እንደምታዩት ሽንኩርቴን ጥጃለሁ። ያው ሽንኩርት በጣም ፍሌቨር ይሰጠዋል ለራይሱ። ከእንደገና ደግሞ 1/4 ካፕ አቮካዶ ኦይል እጠቀማለሁኝ። አቮካዶ ኦይል የምጠቀመው አቮካዶ ኦይል ብዙ እሳት ስለሚችል ነው። ለዛ ነው አቮካዶ ኦይል የምጠቀመው። ያው ለጤናውም ጥሩ ነው ይላሉ። ግን ያላችሁን ዘይት መጠቀም ትችላላችሁ፣ የምትወዱትን ማለት ነው። እና ቤታችሁ ያለውን መጠቀም ይቻላል። ዋናው ራይሱ እንዴት ጣዕሙን ቀይሮልን ወደ ነው ብራውን ራይስ እንበላለን የሚለውን ነው ላሳየ ወደድኩትኝ። እና ያላችሁን ሽንኩርታችሁንም ያላችሁን እንደ ቤታችሁ መስራት ይቻላል። ጣዕሙን ብቻ አጣፍጦ ለመመገብ ነው። ከዛ ለጣሙ አሁንም ለጤናም ደግሞ ጋርሊክ እናደርጋለን። ያው ጋርሊክ እንግዲህ እኔ የባለፈው ቪዲዮ ላይ አለ የሰራሁት፣ ከፈለጋችሁ እንዴት ሰርቼ እንደማስቀምጠው እንዳልከትፍ አስሬ ማለት ነው። አሁንም ስራ እንዲቀልልኝ ማለት ነው። እሱን መመልከት ትችላላችሁ። ወይም ደግሞ ፈጭቼ ፍሮዝን ውስጥ ነው ማረገው በአይስ ኪዩ ማስቀመጫ ላይ ማለት ነው። አሁን ሁሉንም ነገር እየጨማመርኩ ነው። ካሮቱንም ከዛ ራይሱን አድረኩኝ። ራይሱን ትንሽ ጠበስ ጠበስ አድርጌ ሌላዎቹ ነገሮች ደግሞ በሚቀጥለው ስጨምረው ታያላችሁ ማለት ነው። ያው ትንሽ ስቲም እንዲያረግ ከድኜዋለሁኝ። በጣም የሚገርመው ራይስ ብራውን ራይስ አይነቶቹ ይለያያሉ እና ከዛ ባለፈ ደግሞ አሰራሩ ነው እንዲህ ጣም የሚሰጡት ነገር ካደረግንበት ቅመማ ቅመም። ኢትዮጵያኖች ደግሞ የተለያየ ቅመሞች አሉን፣ እነሱንም መጨማመር እንችላለን የምንወደውን ማለት ነው። እንደዛ ካደረግን ጣዕሙ ስለሚቀየር እንወደዋለን ብዬ አስባለሁ። እና እኔ እንግዲህ በእንደዚህ መልኩ ነው እየጨማመርኩኝ የምሰራው። ግን ባልጨምርም ብራውን ራይስ እወዳለሁ። እና ደግሞ
እንትን ሲናመን እናደርጋለን። አንድ ቲስፑን ሲናመን እናደርጋለን ማለት ነው። እሱን እንደፈለግን ነው። አንድ ቲስፑን፣ ግማሽ ቲስፑን ከፈለግንም ከዛ በላይ ማድረግ እንችላለን። ይሄ ደግሞ ስዊት ቢንሳችን ናቸው፣ ትናንሽ ቢንሶቹ ማለት ነው። ይሄ ደግሞ ሊማው ነው። እሱንም የምትወዱትን ቬጅተብል ማድረግ ይቻላል። ያው እንትን ቬጅተብል ኖሮት አትክልት ኖሮት ከእንደገና ደግሞ ጣዕም ኖሮት ስንመገበው አናቀውም፣ የብራውን ራይስ ጣዕሙን አናቀውም። ከእንደገና ደግሞ ብዙ ነገር እናገኛለን ብለን ስለምናስብ ደግሞ ማይንዳችን እንትን ስለምንለው ማለት ጥሩ ነገር እናገኛለን ብለን ስለምናስብ እንበለዋለን ማለት ነው። ስለዚህ በዚህ መልኩ እንሰራውና እንመገባለን ማለት ነው። ያው ነጭ ራይስም እሰራለሁ ያው እኛ ቤታችን እንግዲህ የተለያየ ኢንተረስት ስለሚኖረን ነጩን ራይስም እሰራዋለሁ። ነጩ ራይስ ግን ቀለል ይላል ለመስራት፣ ምክንያቱም ውሃው ራሱ የሚፈልገው የራሱን ያክል ነው። ብራውን ራይስ ግን እያየን ነው መሆን ያለበት፣ ቶሎ የመብሰል እንትን የለውም እንደ ነጩ ራይስ። አሁን ቃሪያችንን እናደርጋለን ማለት ነው። እዩት፣ በጣም የሚያምረው ከለሩ የተለያየ ከለር ይዟል። ደግሞ ጣዕም ይሰጠዋል ይሄ ቃሪያው። አያቃጥልም። በእርግጥ ከፈለጋችሁም ያቃጥልም ማድረግ ይቻላል። ይሄ አያቃጥልም እና ደግሞ ብዙ ኒውትሪሽን አለው ውስጡ። እንደዚህ እየሰራን እንመገበዋለን ማለት ነው። እና ውሃ ሁለት ራይስ ነው አይደል ያደረኩት፣ ሁለት ካፕ እና ውሃው ራሱ አትክልትም ስለሚጨመርበት ከእንደገናም ቶሎ ስለማይበስል እንትን አንድ ሁለት ከግማሽ ነው ያደረኩበት ውሃውን ማለት ነው። ምክንያቱም ቶሎ እንደዛኛው ራይስ እኩል እኩል ሆኖ ቶሎ ፍርፍር ብሎ እንትን ማለት ባህሪ የለውም የመብሰል ባህሪ። ስለዚህ ጠጠር የማለት ባህሪ ስላለው ውሃ ይፈልጋል ማለት ነው። አትክልት ደግሞ ሲጨመርበት ከአንድ ላይ የበለጠ ይፈልጋል ማለት ነው። ስለዚህ እሱንም እያያችሁ ፓኬጁ ላይ በሚለው አሰራር አይደለም እኔ የሰራሁት፣ ምክንያቱም ፓኬጁ ላይ የሚለው ለሚፈልገው ሰው ይሆናል። እኔ ግን እንደዛ አይደለም። እኔ በሰል ሲል ደስ ይለኛል። ጠጠር እና የሆነ ያዝ ያዝ ነገር በጣም ሲያደርግ አልወደውም። ብራውን ራይስ ላይ ነጩ ራይስ ላይ ግን ያዝ ነገር ያደርጋል። ሰምሃው እሱ ፍርፍሬ ማለት ባህሪ ያለውና በራሱ መጠን ነው የምናደርገው ለነጭ ራይስ ማለት ነው። ብራውን ራይስ ግን እንግዲህ ታውቁታላችሁ ስትሰሩት አይደለ፣ የተለየ ባህሪ ያለው ከነጭ ራይስ። አሁን ወደ መጨረሻ አካባቢ ላይ ነው ስፒናቹን የማደርገው፣ ምክንያቱም ኒውትሪሽኑን እንዳናጣው ማለት ነው። ቶሎ ነው የመሟሸሽና ቶሎ ነው ኒውትሪንቱ እንትን የሚለው ማለት ነው፣ ሉዝ የሚያደርገው ከበሰለ ብዙ ማለት ነው። ስለዚህ ከላይ ነው የምናደርገው፣ ብዙ እሳት አናስመታውም ማለት ነው ስፒናቹን ማለት ነው። እንግዲህ የተወሰነ ነገር አድርገንበታል አይደለ? ስለዚህ የተወሰነ ነገር ስላደረግን ውሃውንም ደግሞ ሁለት ከግማሽ ነው ያደረግነው። እንደምታዩት እንግዲህ ውሃውንም መጥቶታል፣ ቆንጆ እየሆነልን ነው። አሁን አንድ ላይ ደግሞ ሁሉም ፍሌቨር አንድ ላይ ደግሞ ጣዕም እንዲያገኝ እንደዚህ ከደን አድርገን ለተወሰነ ጊዜ፣ ብዙ አንቆይም፣ እያየ ነው እየከደን እየከፈትን ማለት ነው። አሁን ደግሞ ጨው እናደርጋለን። ጨው እንደፈለጋችሁ፣ ምክንያቱም ሁላችንም አንድ አይነት እንትን የለንም ለጨው ማለት ግማሾቻችን ትንሽ ብዙ ነው። እኔ ግን አንድ የሻይ ማንኪያ ነው ብጠቀም የምወደው ሁሌም እና አንድ የሻይ ማንኪያ አደርጋለሁ።
ያው እንግዲህ ከዛ ደግሞ ውሃይን ከተቀረች ውሃይ ደግሞ እንትን ይያልኩኝ ጠብ ያደረኩኝ እቀላቀለዋለሁ ጨውን ማለት ነው። ከዛ በኋላ ደግሞ የተፈጨ እንትን አለኝ ግራውንድ ጂንጀር አለኝ እሷን ግማሽ የሻይ ማንኪያዋን ማለት ነው እሷን አደርጋለሁኝ። እነዚህ ነገሮችን አድርገን በደንብ ቀላቅለን ከዛ ጥሩ እንትን እናገኛለን። ያው ከደን አድርገነው ከዛ በኋላ አንድ ላይ ስቲም ነገር ሲሆን ጥሩ ጣም ሁሉም ይዛሉ ማለት ነው። ጂንጀሩ ከላይ ስለሆነ ጨውም ከላይ ነው ጥሩ ጣም ይሰጥልናል ማለት ነው። እንግዲህ ጥሩ ሪዛልት እናገኛለን እንደዚህ ከሰራ ነው ማለት ነው። እና እንግዲህ ዋናው ደግሞ ጥቅሙ ላይ ነው። እንደምታዩት ነው እንግዲህ አሁን እማሳያችሁ ትንሽዬ እንትን ያዝ እንደማለት ነገር አለው። ግን የብራውን ራይስ የተለያየ ባህሪ ነው ያለው። የተለያየ ራይስ ብራውን ራይስ ብትገዙ የተለያየ ባህሪ ነው ያለው። እና እንደዚህ ክድን አድርገን አንድ ላይ ጣሙ እንዲዋሃድ እናደርጋለን። አሁን ደርሶልናል እንግዲህ ይሄንን መስሎ ወጥቷል። ለማንኛውም ጊዜ መጠቀም ይቻላል፣ ለምሳም ለራትም። መጠኑን አነስ አድርገን ካጠገቡ ደግሞ ሌሎች ሰላጣም ሌሎች ነገሮችን ፕሮቲን ያላቸው ነገሮችን ካጠገቡ አድርገን ደግሞ መጠቀም እንችላለን፣ መመገብ እንችላለን ማለት ነው። ለማንኛውም ሰዓት መብላት እንችላለን። ያው ቁርስ ላይ ራይስ አልተለመደም፣ ግን ለምሳና ለራት በፈለግነው ሰዓት ይሄንን አንድ ላይ አድርገን ከፍሩት ጋር አድርገን ቆንጆ ምግብ ነው ብዬ ነው እንግዲህ እኔ ማስበው። እኔ ወደዋለሁ ማለት በደንብ ብዙ ጊዜ ነው የምመገበው። ያው የምታቆኝ ታውቃላችሁ ራይስ እንዴት እንደምወድ። እንደውም አንድ ጓደኛዬ እንግዳ ስጋብዝ አንድ ጊዜ ምን ብላኛለች፣ ራይስ ሰርተሽ እንዳትጋብዥ ብላኛለች፣ ከመውደድ የተነሳ ማለት ነው። እንግዲህ እዩት እንዴት እንደሚያምር፣ በጣም ነው የሚያምረው። እና ወጥቻለሁ እንግዲህ ቀዝቀዝ እንዲል ማለት ነው። እና እንግዲህ እናንተ አብራችሁ ባትቀምሱም እንግዲህ የተባረከ ይሁን ብዬ ቀምሰዋለሁ ማለት ነው። እርግጠኛ ነኝ እንደዚህ አድርጋችሁ ብትሰሩት ትወዱታላችሁ። የሚያጣጥሙ ነገሮችን ከጨመርን ትወዱታላችሁ። እኔ ወደዋለሁ። እና ይህንን አድርጋችሁ ተመገቡ። እንግዲህ ስለ ሁሉ አመሰግናለሁ። የደጋገምኩ የምቀምሰው ማለት ነው። ስለ ሁሉ እግዚአብሔር ይስጥልኝ። የምታቁኝ የማታቁኝም ደግሞ ሼር እያደረጋችሁልኝ ስለሆነ እግዚአብሔር ይስጥልኝ። በጣም እጅግ በጣም ነው ማመሰግናችሁ። ይኸው እናንተ ናችሁ። በጣም በጣም አመሰግናለሁ። የፌስቡክ ጓደኞቼም ሁላችሁም ዩቲዩበሮች ሳላቃችሁ ሼር የምታደርጉልኝ እግዚአብሔር ይስጥልኝ። ሌላ ምንም አልላችሁም ስለ እውነት እግዚአብሔር ይስጥልኝ። ቴንክ ዩ በጣም አሁንም ደግሞ ሰፖርት አድርጉኝ፣ ላይክ አድርጉልኝ። ጥሩ ነው ካላችሁ ሼር አድርጉ፣ ይጠቅማል ካላችሁ ሰብስክራይብ ብታደርጉልኝም እጅግ በጣም እወዳለሁ። ደውሏንም ብትጫኑ ደግሞ እንደዚሁ የምሰራት ነገር በሰዓቱ ሳይዘገይ ይደርሳችኋል ማለት ነው። ደህና ሁኑልኝ። እግዚአብሔር ይስጥልኝ። አገራችን ኢትዮጵያን ሰላም ያደርግልን። ደህና ሁኑ። ቻው ቻው።